ድምጻዊ ያሬድ ነጉ ከድምጻዊ ሚለን ጋር እንደ ቢራቢሮ በፍቅር ክንፍንፍ የሚል መልእክት ያዘለ ጽሑፍ አጋራ። በአሰላ ከተማ ተዘግቶ የነበረው የአህያ ቄራ በድጋሚ ስራ ጀምሪያለው አለ። ደንበኞችንም እያገለገልኩኝ ሲል አስተያየቱን ሰጥቷል። ድምጻዊ ቸሊና ጌታን መቀበልን እወቁልኝ አለች። የፍልስፍና ሰው የሆነው አቶ ዮናስ ዘውዴ ተሞሸረ። በ16 ፕሮዳክሽን ተሰርቶ በመጋሪያ ኢንተርቴንመንት ከ3 ወር በፊት ለተመልካች የቀረበው ቢራቢሮ በዩቲዩብ እስካሁን 11 ሚሊዮን 800,000 ተመልካች አግኝቷል። ቢራቢሮ የሙዚቃ ክሊፕ ያሬድ ነጉንና ኤርትራዊቷን ሚለንን አጣምሯል። ሚለን ከሁለት አመት በፊት ከጆሲ ጋር ኮከበ የሚል ተወዳጅ ሙዚቃቸውን ለአድማጭ አቀርበው ከፍተኛ ተቀባይነት ማጋበስ ችለው ነበር። ድምጻዊ ያሬድ ነጉ በትላንትናው ዕለት በኦፊሻል ፌስቡክና ኢንስታግራሙ ገጹ ላይ ያጋራው ፎቶና ጽሑፍ ብዙ አድናቂዎቹን ግራ አጋብቷል። ያሬድና ሚለን ፍቅረኛሞች ሆነዋል ወይ ብለን እንድንጠይቅ አስገድዶናል። መልእክቱ እንደዚህ ይላል። አንዳንዴ ነፍስ ማረፊያውን አታቅም። እኔ ከሚለን ጋር በዚህ ደረጃ እቀራረባለሁ ብዬ አስቤያለሁም። እውነታው ግን እንደሚታየው ነው። ባንቺ ውስጥ የማላውቀው እኔን አግኝቻለሁ። ባንቺ ውስጥ ምግባርሽን፣ ባህልሽን፣ ፍቅርሽን፣ አስተሳሰብሽን ተካፍያለሁ። ስለሁሉም አመሰግንሻለሁ። አንዳንዴ ነፍስ ማረፊያውን አታውቅም በማለት በመጠየቅ ጀመረው ያሬዶ ነፍሴ ዞራ ዞራ ሚለን ላይ አርፋለች ሚል እንድምታ ያለው መልእክት አስተላልፎ ከወትሮ በተለየ እንደተቀራረቡና ይህ መቀራረባቸው በፍቅር ጓደኝነት ይሁን ወይም በህትና ወንድምነት በግልጽ አላስቀመጠም። ሲከተልም በአንቺ ውስጥ የማላቀው እኔን አግኝቻለሁ በማለት ድምጻዊ ሚለንን አመስግኗታል። እንደ ቢራቢሮ ክንፍንፍ ብለው ከሆነም መልካሙን እየተመኘን በቅርቡ ስለ ሁኔታው ግልጽ የሆነ መረጃ ይሰጡናል ብለን እንጠብቃለን። በጉዳዩ ዙሪያ ድምጻዊ ሚለን እስካሁን ያለችው ነገር የለም። ተጨማሪ መረጃዎች ካሉ ይዘን የምንቀርብ ይሆናል። በአሰላ ከተማ የሚገኘው የአህያ ቄራ በድጋሚ ተከፈተ። በ60 ሚሊዮን ብር ተገንብቶ የዛሬ 7 አመት ወደ ስራ ሊገባ ሲል ስራ ለማቆም የተገደደው በአሰላ ከተማ የሚገኘው የአህያ ቄራ ድጋሚ መከፈቱን ማረጋገጥ ተችሏል። በቀን እስከ 300 አህዮችን የማረድ አቅም ያለው ቄራው እስካሁን 80 ዶላር የሚያወጣ የአህያ ስጋ ወደ ውጪ ላከ ሲሆን ቆዳዎቹን ወደ ቻይና ለመላክ ዝግጅት ላይ ነው። ከስጋ በላይ ቆዳው ኢጃኦ የተሰኘ መዳኒት ለመስራት ያገለግላል ነው የተባለው። ሮንግ ቻንግ የሚል ሲያሚ ያለው ድርጅቱ ወደ ስራ የገባው ወደ ኬንያ ለእርድ በኮንትሮባንድ የሚላኩ የአህዮች ቁጥር እየጨመረ መምጣት ሲሆን ስራ ከመጀመሩ በፊት ከአካባቢው ማህበረሰብ ጋር ውይይት ማድረጉን ማወቅ ተችሏል። ከአመታት በፊት በፌስቡክ እና ትዊተር ለ3 ሳምንት ዘመቻ ተደርጎበት ድርጅቱ ስራውን አቁሞ እንደነበር ይታወሳል። የህብረተሰቡ ተቃውሞ የመነጨው ባህላችንም ሃይማኖታችንም አይፈቅድም በማለቱ እንደነበረና አንዳንድ ስግብግብ ነጋዴዎች ተመሳጥረው የበሬ ስጋ አስመስለው ለሀገር ውስጥ ገበያ እንዳያቀርቡት በመፍራት ነው። ጉዳዩ የሚመለከታቸው የክልሉም ይሁን የፌደራል ባለስልጣናት ድጋሚ ስለመከፈቱ ያሉት ነገር እስካሁን የለም። ተወዳጇ ድምጻዊ ቸሊና ተጠመቀች። በኢንስታግራሟ ላይ በትናንትናው ዕለት ጥምቀቷን የሚያሳዩ ፎቶዎች አጋርታለች። ለረጅም አመታት በክለቦች ውስጥ ያስቴርን የዘሪቱን ሙዚቃ የተጫወተችው ቸሊና በ2018 የራሷ አንድ አልበም መልቀቅ ችላለች። ከድምጻዊ ዘሪቱ ጋር የቀረበ ጓደኝነት ያላት ቸሊና የሃይማኖት መቀየር ወደ መዝሙር ወይም ደግሞ እንደ ዘሪቱ ዓለማዊንም መንፈሳዊንም ቃላቅላ ለአድማጮቿ ታቀርብ እንደሆነ በግልጽ የታወቀ ነገር የለም።
ቸሊና የተወዳጇ የትግርኛ ዘፋኝ ድምጻዊ ትራስ ልጅ እንደሆነች ይታወቃል። የፍልስፍና አስተማሪው አቶ ዮናስ ዘውዴ ከበደ በጋብቻ ከወይዘሮ ራሄል እንግዳ ወርቅ ጋር ትናንትና ጓደኞቹና የሥራ ባልደረቦቹ በተገኙበት በዩጎ ቤተክርስቲያን ተሞሽሯል። አቶ ዮናስ በአንቃቂ ንግግሮቹ እንደዚሁም በጽሑፎቹ ይታወቃል። ብልጽግና ፓርቲን ተቀላቅሎ የፓርላማ ተመራጭ እስከመሆን ደርሷል። አቶ ዮናስ በጠቅላይ ሚኒስትር አብይ አህመድ ሹመትም በቅርቡ እንደተሰጠው ይታወቃል። ለአቶ ዮናስ ዘውዴ ከበደና ለወይዘሮ ራሄል እንግዳ ወርቅ መልካም ጋብቻ ይሁንላችሁ ስትል አዲስ አበባ ትመኛለች። በቅርቡ ስሙን ለማጥፋት በሲኤንኤን የተወነጀለው የኢትዮጵያ አየር መንገድ አሁንም ሽልማቱን ማጋበስ አላቆመም። አየር መንገዳችን በብዙ ዘርፍ አሁንም ተሸላሚ ሆኗል። የኢትዮጵያ አየር መንገድ በ2021 በአራት ዘርፎች የምርጥ የስካይ ትራክስ የአየር መንገድ ሽልማቶች አሸናፊ ሆኗል። አየር መንገዱ እንደ ዩሮፒያን አቆጣጠር በ2021 የአፍሪካ ምርጥ አየር መንገድ ሽልማትን ጨምሮ ለአራት ተከታታይ አመታት ነው የተቀናጀው። የአፍሪካ ምርጥ የቢዝነስ ክፍል ሽልማትን ለሶስት ተከታታይ አመታት፣ የአፍሪካ ምርጥ የምጣኔ ሀብት ክፍልም ለሶስት ተከታታይ አመታት አሸንፏል። በተጨማሪም የኢትዮጵያ አየር መንገድ በአፍሪካ የ2021 ምርጥ የበረራ ሰራተኞች ሽልማት ማሸነፉ ተገልጿል። አየር መንገዱ በዓለም አቀፍ የአየር መንገድ ደንበኞች ምርጫ እንደ ዩሮፒያን አቆጣጠር በ2021 7 ደረጃዎችን በማሻሻል ከምርጥ 100 የዓለም አየር መንገዶች 37ኛ ደረጃ መያዙም ተነግሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የኮቪድ-19 ወረርሽኝን ከተከሰተ ወዲህ አየር መንገዱን በስኬት ማስቀጠል ፈታኝ ስራ እንደነበረ ገልጸዋል። ሆኖም እኛ ኢትዮጵያውያን ተስፋ አልቆረጥንም። ለደንበኞቻችን ያለንን ታማኝነት ተጠብቀን በረራችንን በመቀጠላችን ስኬት አስመዝግበናል ብለዋል። ሽልማቶቹ በአለም ዙሪያ ያለማቋረጥ አገልግሎት መስጠት የሚያስችል የጥራት ማረጋገጫ መሆኑን መናገራቸውን ኢዜአ ዘግቧል። አየር መንገዱ የተጓዦችን ድምጽ በማግኘት የስካይ ትራክስ ሽልማት አሸናፊ መሆኑ ስኬቱን ያጠነክረዋል ነው ያሉት አቶ ተወልደ። የስካይ ትራክስ ዋና ስራ አስፈጻሚ ኤድዋርድ በበኩላቸው የኢትዮጵያ አየር መንገድ ሽልማቱ ለአራት ተከታታይ አመታት በማሸነፍ ምርጥ የአፍሪካ አየር መንገድ መሆኑን አስመስክሯል ብለዋል። ዓለም አቀፍ የአየር መንገድ ሽልማት እንደ ኢሮፓያን አቆጣጠር በ1999 የተጀመረ ሲሆን ገለልተኛና ነጻ እውነተኛ የደንበኞች እርካታ ድምጽ መሰረት አድርጎ ይሰጣል። በአዲሱ መንግስት የተከታተቱ ሚኒስትሮችና ሚኒስትር ዴታዎች በዚህ ሳምንት በሚኖራቸው የሥራ ማስጀመሪያ በሚሳተፉበት ወቅት በአገልጋይ መሪነት ልብ ኃላፊነታቸው እንዲወጡ መልካም ምኞቴን እገልጻለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በዛሬው ዕለት ለከፍተኛ የመንግስት ሥራ ኃላፊዎች በአፍሪካ አመራር ልቀት አካዳሚ ስልጠና መስጠት ተጀምሯል። በዚሁ መድረክ ላይ መልእክት ያስተላልፉት ጠቅላይ ሚኒስትሩ የዚች ታላቅ አገር ዜጎች ከዚህ ያነሰ አገልግሎት አይገባቸውም ነው ያሉት በማህበራዊ ትስስር ገጻቸው። ለሰዓቱ ከአዲስ አበባ የነበሩ መረጃዎች እነዚህን ይመስላሉ። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ዳግመን በሌላ መረጃ እስከምናገኛችሁ ድረስ ሰላሙኑ ጤናውኑ ኢትዮጵያ ለዘላለም ትኖር።